ስሜ ለጌታ ከፍ ያለ ለልታና ጭብጨባ ክርስቲ ለደምረ እስከዛሬ ሲበላው የነበረው ሲወጣው የነበረውን መዳኒት ነው መሬት ላይ ያስቀመጠው ምን ሊለን እንደሆነ አላወቅንም ግን አንድ ትልቅ ነገር የሚነግረን እንደሆነ እናምናለን ስለዚህ በለልታና በጭብጨባ ስሜ አንተነህ እሸቴ ይባላል የመጣሁት ከአዲስ አበባ ነው ለረጅም አመት የደም ግፊት በሽተኛ ነበርኩኝ ኮሌስትሮልም አለኝ ከዛሬ 3 አመት በፊት የዲስክ መንሸራተት ተብሎ በህክምና ብዙ ጊዜ እንትን አድርጌያለሁኝ እና በአጋጣሚ የተቀበልኩት ቸርችን ፕሮግራም በቴሌቪዥን እከታተላለሁኝ እና ሁሉ ጊዜ ቴሌቪዥኑን እያየሁኝ አለቅሳለሁኝ ቻናሉን እያየሁኝ በአጋጣሚ ነሐሴ 4 ነው 2012 ነሐሴ 4 በቃ ተንበርክኬ ቴሌቪዥኑን ስክሪን እየነክቼ መጸለይ ጀመርኩኝ እና አላወቅኩትም እንደ እንቅልፍ ነገር ወሰደኝ ሲደካከመኝ ተነስቼ ሶፋ ላይ ተኛሁኝ ልክ ከሶፋ ላይ ስነቃ ከአንድ ሰዓት በኋላ ከመናም በኋላ ይሆናል ስነቃ ሰውነቴ ሁሉ በልብሴ ሁሉ ረጥቧል እና ስነቃ ልክ በደረቴ ነው የተኛሁት ለረጅም ጊዜ አንድ ከታመምኩ ጊዜ ጀምሮ በደረቴ አይደለም በጀርባዬም ተኝቼ አላውቅም ምተኛው በጎኔ ነው በቀኝና በግራ ጎኔ ነው ምተኛው ከዛ ልክ ስነቃ እንዴት በደረቴ ተኛሁኝ ብዬ ልክ ተመልሼ ደሞ ስቀመጥ የተነሳሁበት ፖዚሽን አነሳሴ በጎን መጀመሪያ በጎኔ ተቀምጬ ነው ከዛ በኋላ ምነሳው እንዴት እንደተነሳው ራሱ ገረመኝና እንዴ ማመን አልቻልኩኝም መሬት ላይ ሄድኩኝና ቆጥጣልኩኝ ስነሳ ብድግ ማለት ችያለሁኝ እና ለኔ ተአምር ነው ምንድን ነበር የሚያምህና ደግሞ ለስንት አመት ነው እንደዚህ ያረገ? ዲስኩ ማማም ይጀምረው የዛሬ ህመሙ ሲጀምረኝ የዛሬ 14 አመት ነው ይጀምረኝ ዲስኩ ግን በሂደት ቀስ ቀስ ያለ ነው እንትን ያደረገ የመጣው እና ሐኪሞች ምንድነው ያሉት እዛች ዲስኳ ማከል ስጋ በቅላለች እና ያቺን ስጋ ለማውጣት ሪስክ አለው ነርቭ ስላላት 50 50 ነው ያሉኝ ጌታ ከፍ ያለ ለልታና ጭብጨባ የሚገርም ነው ሪስክ አለው ማለት ሽባም ሊሆን ይችላል ማለት ነው ኢየሱስ ክርስቶስ ግን ውስጥ ገብቶ ጌታ ስሙ የተባረከውን ፈውሶኛል ነው የሚለው ለጌታ ጭብጨባ ያላችሁ ሰዎች ለልታና ጭብጨባ አምጡ ዋው ሌላም በሽታ ምንድን ነበር የሚያመው? ደም ግፊት ነበርኝ ሄሬዲቲ ነው። እስኪ እነዚህ የጣልካቸው መድኃኒቶችን ያነሳ ለምን ለምን እንደምትጠቀመባቸው ነገርን እስቲ። እሺ። ይሄኛው ያስኩት የደም ግፊት መድኃኒት ነው። እና አሁን በአጋጣሚ ለስንት ጊዜ ነበር ይሄንን የደም ግፊት መድኃኒት የምትጠቀመበት አብረ ሙሉን መረጃ አድርገው ይሄንን መድኃኒት የምትጠቀመው የነበረው መድኃኒቶቹ በተለያየ ጊዜ እየተቀያየሩ ነው የመጡት መጀመሪያ ጊዜ አልዶሜት የሚባል መድኃኒት ነበር የምወጣው አልዶሜት ነበር የምወጣው አልዶሜትና ላሴክስ የሚባል የሚያሸናኪን ነበር የምወጣው ከ1979 ዓመተ ምህረት ጀምሮ ማለት ነው 1979 ዓመተ ምህረት ለጌታ ክብር ያስፈልጋል ከ79 ዓመተ ምህረት ማለት በጣም ረጅም አመት ነው እግዚአብሔር አምላክ ስሙ የተባረከ ይሁን ጭብጨባችሁን እልልታችሁን ከፍ አድርጉ እግዚአብሔር አምላክ ድንቅ አምላክ ነው ይፈውሳል እና አስፕሪን ደግሞ ለኮሌስትሮሉ እና አትሮቫ የሚባል ሌላ መድኃኒት ወስዳለኝ ለኮሌስትሮሉ
ረጅም አመት ነው እሱንም አሁን ሞሰድ ጀመርኩት ከዛሬ አንድ 8 አመት ጀምሮ ኮሌስትሮል መጥቶ እንትን ያደርገኛል እሱንም እንጠቀማለሁኝ አሁን ያስኳቸው አስፕሪኑን በአጋጣሚ ረስቼው መጥቼ ነው ሶስት አይነት ማአት መድኃኒት ነው አሁን እዚህ ውስጥ ያለው የረጅም ጊዜ መድኃኒት ነው እነኚህን ለረጅም አመት ነው እንግዲህ አንድ ወደ 8 አመት ነው የኮሌስትሮልን ራሱ መጠቀም የጀመርኩት እና ሳምንት በአጋጣሚ እዛች ጋር ይዞ መጣሁኝና እዛ ጋር ቁጭ አድርጌ በቃ ከዚህ በኋላ አሉጥህም ዛሬ ቀኔ ነው ብዬ ነበር የሄድኩት ሳምንት ቤት ቢፒ ቼክ አፕ አለኝ ቤት ራሴን መለካበት ደም ግፊቱን እንትን ሳደርግ 120 በ80 ነው ለጌታ ለኢየሱስ ክርስቶስ ክብር ለጌታ ለኢየሱስ ክርስቶስ አይበቃም ከዚህ በላይ ክብር ያለው ሰው ከፍ ያለ ክብርና ለልታ ያመጣል ያድናል ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው አሜን 79 ማለት ወደ 34 አመት ይመስለኛል ደግሞ 8 አመት አስፕሪን ይወስዳል የጀርባ ወይም ደግሞ የዲስክ መንሸራተት አለበት ይሄ ሰው የሌለበት በሽታ የለም ነገር ግን በአንድ ሞመንት የእግዚአብሔር እጅ ሲነካው ፈጽሞ ተፈውሷል መድኃኒቱን ይዞ ነው የመጣው ለአንድ ሰው ይሄ ታምራት ይሆናል በጌታ በኢየሱስ ስም እግዚአብሔርን የሚያመሰግን ሰው ከዚህ በላይ በልልታ በጭብጨባ ተነስተው ቆሞ ጭብጨባና እልልታ ይሰጣል ኢየሱስ ይባረክ ሄ ጀርባህን ሲያመ የምትጠቀመው ነገር ምን እንደሆነ እስቲ ብትነግረን መደገፊያ ነገር ተጠቀማለ ብዙ ሰዎች እንደዚህ ቤልት ነበርኝ ያለ ቤልት አልንቀሳቀስም ነበር መንቀሳቀስ አትችልም ፈጽሞ አልችልም ያለ ቤልት ያለ ለጀርባህ ማል ለዲስኩ አዎ ለዲስኩ አልችልም ነበር እስቲ አሁን ግለጠው እስቲ ምናልባት ደብቀው እንዳይሆን ቤልት ለጌታ ለኢየሱስ ክርስቶስ ክብር ይሁን look ይቀመጣል ይነሳል ይዘላል እግሩን ያነሳል ኦ ለጌታ ለኢየሱስ ክርስቶስ ክብር አምጡ አይበቃም ይሄ እልልታ ልክ አይደለም ለኢየሱስ ክርስቶስ ያንሳል አሜን ስለዚህ አሁን ወደ ፈለክበት ጎንበስ ትላለ ወደ ፈለክበት ፖዚሽን እንደፈለገኝ እንትን ማድረግ ይችላልኝ ኦ አረ ክብር ለጌታ ያድናል ለአንድ ሰው ዛሬ ተራው ይደርሰዋል እግዚአብሔር አንድን ሰው ይፈውሳል የሚደንቅ ምስክርነት ነው እግዚአብሔር ይባረክ እስቲ አንድ ሰው እጆቹን ካመነ ወደዚህ ወንድሜ ዘርግቶ ዛሬ በሉ ለኔም ልክ እንደዚህ ይሆንልኛል ልክ እንደዚህ በሉ ይሆንልኛል አሜን በኢየሱስ ስም ለእናንተም ምስክርነቶቻችሁን ትቀበላላችሁ የታመማችሁ ትፈወሳላችሁ የታሰራችሁ ትፈታላችሁ እግዚአብሔር ለእናንተም ተአምራት ያደርጋል አሜን ክብር ሁሉ ለጌታ ለኢየሱስ ይሁን ወንድሜ ምንድነው እስቲ እንደው እምትመክረው ምክር እንዳንተ በደም ብዛት ኦር በዲስክ ወደሞ በተለያየ ኮሌስትሮል የሚቸገሩ ሰዎች በኢትዮጵያ ወይም በአለም ሁሉ ላሉ ሰዎች መልእክት ምንድነው እስቲ እኔ እንግዲህ አሁን በአጋጣሚ እዚህ ቤት የመጣሁት መስከረም 10 ቀን ነው እሱም አመጣጤ ድንገት ቻናሉን ስከፍት ድንገት ፕሮግራም እንዳለ ሰማሁኝ ለ325 ጉዳይ ሆኗል ዛሬማ መቅረት የለብኝም ብዬ ነበር መስከረም 10 ቀን 5 ሰዓት ነው እዛ ደጅ ደረስኩኝ 5 ሰዓት ላይ ከዛ የመስቀለት ደሞ እንደገና ጌታን ተቀበልኩኝ እዚሁ እናንተ ጋር ክብር ለጌታ ለኢየሱስ ክርስቶስ ይሁን እሰው በጌታም አልነበረም ጌታ ኢየሱስ ክርስቶስን የተቀበለው እዚሁ ነው የሚገርም ነው አጨብጭቡ ይሄ ጭብጨባችሁ ዛሬ ልክ አይደለም ታምራትን የሚሻ ሰው ሊያጨበጭብ እልል ሊል ይገባል ከዚህ በላይ እልልታ ከዚህ በላይ ጭብጨባ ለጌታ እና ጌታን ተቀበልኩኝ ፈተናዎች አሉ እኔ 2 አመት ከመናምን የኦልሞስት የ21 አመት ሜሬጅ ነበረኝ ዲቮርስ ለጃሉልድኩኝም ዲቮርስ አደረግን ተታኝ ሄደችው ከዛ በኋላ 2 አመት ከ6 ወር ቤት ዘግቼ ህፃናት ልጆች ልካለሁኝ ወደ ሱቅ የሚበላ ነገር እንትን እንዲያደርጉልኝ አልወጣም ነበር ብዙ ሳይኮሎጂካል ፕሮብሌም ነበር ህመሙም ተጨምሮ እንደገና
አሁን ድሮ እኔ ላይዘን ኦፊሰር ነኝ እና ተለምኜ ነበር ምሰራው እና አሁን እንትን ካደረኩ በኋላ የሥራ እድል ሁሉ ተዘጋ ምንም አይነት እንትን የለም እና እኔ ከዚህ ቤት ጨውዤ ሄዳለሁኝ ለታመሙ ሰዎች ሁሉ ግዜ አሁን ባገኘኋቸው ቁጥር አሞኛል ሲሉ እንኮ ይሄንን ጨው በዚህ ትድናላችሁ አመናችሁም አላመናችሁም ግዴላችሁም ተጠቀሙ ትድናላችሁ ነው ይያልኩ እየሰጠው ያለሁት ለማገኛቸው ሰዎች ሁሉ ውሃውንም ይዤ ሄጄ ትድናላችሁ ነው አመመን ሲሉኝ በዚህ ነው ይያልኩኝ እንትን አድርጋለሁኝ እና መመክረው ለማንም ሰው መመክረው ነው ምንድነው እዚህ ቤት ፈውስ አለ ሃሌሉያ ዋው እንግዲህ እኔ መዳን የጀመርኩት እዚህ ቤት መጥቼ አይደለም ማመን ማመን ብቻ ነው የሚያስፈልገው ስክሪኑን ነክቼ መዳን ከቻልኩኝ እኔ ከአይምሮ በላይ ሆነ እዚህ ቤት አይታችኋል የማሙሽን ፎቶግራፍ እንትን ውስጥ ገብቶ እንትን አጋንንት የማይሰራው ስራ የለም እኔን እዚህ ቸርች እንዳልመጣ የማያደርገኝ ነገር የለም ግን እስከ መጨረሻው ድረስ ዛይ እንደውም ተቀብቼ ነው የምወርደው አለቀውም ገና እዋጋለሁ ገና ኢየሱስ ክርስቶስ የተባረከ ይሁን በጣም የሚገርም የሚደንቅ ምስክርነት ነበር እግዚአብሔር አምላክ ክብሩን ይሰድ አንድ ጊዜ በኃይል ደመቅ አርጋችሁ ለኢየሱስ ክርስቶስ አጨብጭቡ ክብር ነው እግዚአብሔር አምላክ የተባረከ ይሁን ሃሌሉያ እግዚአብሔር ይባረክ ይሄ ሕያው ምስክርነት ነው ጆቻችሁን ዘርጉና በጌታ በኢየሱስ ክርስቶስ ስም በሉ ተአምራት ያደረገልህ ያዳነ ኢየሱስ ክርስቶስ ነው ከዚህ በኋላ ህይወት በዚህ ተአምራት ይቀጥላል አሜን ድንቅ ነገር አሜን ገና ታያለ አሜን በኢየሱስ ደም ሸፍነናል በሉት አሜን አሜን እግዚአብሔር ይባርክ ወንድሜ ደስ ይያለ ለጌታ ለኢየሱስ ክርስቶስ ክብር እየሰጠ እግዚአብሔር አምላክ ይባረክ ለጌታ ክብር እየሰጠ ያው ወንድማችን ይሄንን ሁሉ መዳኒት ምን ሊያረጋው እንደሆነ ተከታተሉ ምን ለማድረግ እንደፈለጋ አልገባኝም እየሰበሰበው ነው ጌታ ስሙ ይባረክ አንድ ሰው አሜን ግን አላለም አሜን እልልታ ያለው ሰው ካለ እልልታ ለጌታ አጨብጭቡ እስቲ አጨብጭቡ ማጨብጨብ የሚችል ሰው ካለ እዚህ ውስጥ ኃይለኛ ጨብጨባ እልልታ ያለው ሰው ካለ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር አጨብጭቡ እንደገና ከዚህ በላይ አጨብጭቡ ክብር ስጡ እግዚአብሔር ትልቅ ነው አሜን በቃ ብሏል ለጌታ ለኢየሱስ ክርስቶስ ክብር አሜን በኢየሱስ ክርስቶስ መዳን ይቻላል አሜን የሕክምና ኦር ደግሞ የመዳኒት እስረኛ አይሆንም አሜን ማንም በጌታ በኢየሱስ ክርስቶስ ቢያምን ዛሬ ይሄንን ምስክርነት ለራሱ ያደርጋል አሜን እግዚአብሔርን አመስግኑ እንድሜ ደስ ይያለ እግዚአብሔርን ያመስገን በሰላም ሂድ ያጨበጨባችሁ ሸኙት የዘለለ ይሄዳል ተባረክ ወንድሜ እግዚአብሔር ይባርክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።